አብረን እናያለን እግዚአብሔር እኔን ያስከማረኝን አሳልፈ ለእናንተ ሰጣችኋለሁ በተለይ በጣም በጣም እንድናገርበት የፈለኩት ነገር በቁጥር 16 ላይ ያለውን ቃል ነው ነገር ግን ይላለው በመንፈስ ተመላለሱ የሥጋንም ምኞት ከቶ አትፈጽሙ ይላል ለምን ቢባል ሥጋ በመንፈስ ላይ መንፈስን ሥጋ በመንፈስ ላይ መንፈስን በሥጋ ላይ ይመኛልና እነዚህ እርስ በርሳቸው ይጠዋወማሉ ብሎ ሐዋርያ ጳውሎስ ለገላትያ ሰዎች ያስተምራቸዋል ገላትያ ምዕራፍ 3 ቁጥር 3 ላይ ሐዋርያ ጳውሎስ ሲናገር ለገላትያ ሰዎች ምንድነው የሚላቸው በመንፈስ ጀምራችሁ በሥጋ ትጨርሳላችሁ ወይ ብሎ ይጠይቃቸዋል የገላትያ ሰዎች ወንጌልን ሲቀበሉ እጅግ በጣም በኃይል በንቃት ወንጌልን የተቀበሉ ህዝብ ናቸው ነገር ግን ሐዋርያ ጳውሎስ ሲናገራቸው ምን ይላል ወንጌልን ስትቀበሉ ክርስቶስ ኢየሱስ በፊታችሁ እንደተሳለ እንደሰማችሁ ሳይሆን ክርስቶስ ሲነገራችሁ ክርስቶስን እንደሰማችሁ ሳይሆን አጠገቡ እንደነበራችሁ በቀራንዮ መስቀል ላይ እንደተሳለ እንደተሰቀለ በፊታችሁ እንደተሳለ አድርጋችሁ ነበር ክርስቶስን የተቀበላችሁት አሁን ግን ስትጀምሩት በመንፈስ ነው የጀመራችሁት ስትጀምሩት በንቃት ነው የጀመራችሁት ወንጌልን ክርስቲያናን ስትጀምሩት በመሰጠት ነው የጀመራችሁት ነገር ግን አሁን ወደ ሥጋ እያደላችሁ ነው በመንፈስ ጀምራችሁ በሥጋ አትጨርሱ እያለ ይናገራል ሐዋርያ ጳውሎስ የገላትያ ሕዝብ ለወንጌል የተሰጠ ሕዝብ ለወንጌል ቦታ ያለው ሕዝብ እንዲሁም ምዕራፍ 4 ላይ ሄዳችሁ በሚታነቡበት ጊዜ ለወንጌል ካላቸው ፍቅር የተነሳ ሐዋርያ ጳውሎስ እንዲህ ይላቸዋል መጀመሪያ መጥቼ ሳገለግላችሁ ይላል በሥጋ ድካም ውስጥ ሆኜ ነበር ያገለገልኳችሁ በሥጋ ድካም ነበረብኝ እናንተ ግን እላችኋል ስትቀበሉኝ ከድካም ባሻገር እንደ ክርስቶስ አድርጋችሁ ነበር የተቀበላችሁ ክብር ለእግዚአብሔር ይሁን ይህ ምን ነው የሚያሳየው የገላትያ ሕዝብ ምን ያህል ለወንጌል ቦታ እንዳለው ምን ያህል ለወንጌል ፍቅር እንዳለው በደሌን አይቆጥሩም ድካምን አይቆጥሩም በመካከላቸው ያለውን ጉድለት አይቆጥሩም ነገር ግን ሐዋርያ ጳውሎስ እንዲህ ነው ያላቸው በሥጋ ድካም ነበረብኝ አለ መጥቼ መጀመሪያ ሳገለግል ምዕራፍ 4 ላይ ታገኛላችሁ መጥቼ መጀመሪያ ሳገለግላችሁ ነበር በሥጋ ድካም ውስጥ ነበርኩኝ እናንተ ግን ድካምን ሳትመለከቱ እንደ ክርስቶስ አድርጋችሁ ተቀበላችሁ ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ለዘላለም ጌታ ነው ያን ሁሉ ዋጋ ከከፈላችሁ በኋላ ያን ሁሉ ካደረጋችሁ በኋላ ማን ነው አዚብ የረጨባችሁ ይላችኋል ማን ነው አዚብ የረጨባችሁ እንደዛ በፊታችሁ የተሳለ ክርስቶስን እንዳመለካችሁ ሁሉ ዛሬ ግን ወደ ኋላ የመለሳችሁ ዛሬ ግን ክርስትናችሁን እንድትረሱ ዛሬ ግን ወደ ኋላ እንድትመለሱ አዚብ የረጨባችሁ ማን ነው ብለው ሐዋርያ ጳውሎስ ይጠይቃቸዋል አሁን እንዳነበብነው ብዙ ጊዜ ሰዎች ሲናገሩ ወይም ደግሞ እኛም ብለን ይሆናል ተናግረንም ይሆናል ምንድን ነው የምንለው ዘፋኝ ወደ እግዚአብሔር መንግስት አይገባም እንላለን ዘፋኝ ወደ እግዚአብሔር መንግስት አይገባም ሰካራምስ ይገባል እንደ ወደ እግዚአብሔር መንግስት ነፍሰ ገዳይስ ይገባል እንደ ወደ እግዚአብሔር መንግስት ለባስ የምሰልቀውስ ጠበኛስ ወደ እግዚአብሔር መንግስት ይገባል እንዴ? አንዷን ለጥለን ለዘፋኞች ብቻ እንደ ባንዲራ የምናውለበልበው ይቺ ቃል ዘፋኞች ብቻ ሳይሆን ወደ እግዚአብሔር መንግስት የማይገቡት በገላትያ ምዕራፍ 5 ቁጥር 21 ላይ እንዳነበብነው ቃል እንደነዚህ ያሉት ወደ እግዚአብሔር መንግስት አይገቡም ይላል የእግዚአብሔር ቃል የእግዚአብሔር መንግስት አይወርስም የሚዘሙት እርኩሰትን የሚያደርጉ የሚጫሩ ጣዖትን የሚያመልኩ
نفس جدايوج سكاراموج النزيب كله يكسيابر المنجز أي ورسل أراكلت أي ورسل يكسيابر المنجز يما يورسل زفاني لكي دل النزيب يميادركو كله ودكسيابر المنجز انت ما يقام يكسيابر المنجز انت ما يورسل يكسيابر قال ينار قرار النزيب كله من دل ناتشو إنزي هلو يسيقا سري ناتشو يمن فسر أيدل يسيقا سري نو برومي نرا فسرانا كتير أسرا سبات نات يبزيادر منجز سلك إنا سلام بمن فسر كدوس يمونه دستا إنجي مبين إنا متأت أيدل يشنبلو إنا جرا يبزيادر منجز فكر يا لبا دستا يا لبا صدق يا لبا قدسنا يا لبا عندنت يا لبا منجست ناتنجي مبلنا متت ايدلچن سلازي بامان هيوتس ما دبينا متاي يا لبا فكر دستا سلام تيجس چرن بگونت امنت يموان راسن مگزات نو كبر لسراوت گيتا لگزابر يجوت እነዚህ ናቸው እራሳችንን ማለማመድ ያለብን አንድ ክርስቲያን ድኖ ወደ ኢየሱስ ክርስቶስ መንግስት ከተጨመረ በኋላ እነዚህ የመንፈስ ፍሬ የሆኑት ነገሮች እራሱን ማለማመድ አለበት የስጋ ፍሬ በተገለጠ በአንድ ሰው ህይወት ላይ በቤቱ በዘመኑ እረፍት አይሰጥም سلام አይሰጥም ፍቅር አይሰጥም ጤንነት አይሰጥም ይጠጣል ይሰክራል ይወድቃል ይቆስላል ይጣላል አንጀቱ ይቃጠላል ጨጓራው ይቃጠላል ጤን ክርክር ሁሉ ጊዜ የሚከራከር ሰው ሁሉ ጊዜ የሚጣላ ሰው ሁሉ ጊዜ መለያየትን የሚወድ ሰው በፍጹም በቤቱ ሰላም ሊሆን አይችልም ምክንያቱም እዛ ቤት ውስጥ የነገሰው የስጋ ፍሬ ነው የስጋ ፍሬ ነው የመንፈስ ፍሬ የሚገለጥበት ደግሞ በተቃራኒው ሁሉ ጊዜ ቤቱ የእረፍት ቤት ነው ህይወቱ የእረፍት ህይወት ነው ቤቱ የሰላም ቤት ነው ህይወቱ የሰላም ቤት ነው ኑሮ የሰላም ነው ዘመኑ የሰላም ነው ቤተሰቡ የሰላም ነው ክብር ለእግዚአብሔር ይሁን ሰው የሚያስብለው ወይም ደግሞ መልክ አሁን መልክ የሆነችው መንፈስ ስላላት ነፍስ ስላላት ስጋ ስላላት ፍጹም ሰው ሆና በፊታችሁ ቆማለች አሁን እኔ ፍጹም ሰው ነኝ አይደለም ሰው ነኝ ሙሉ ሰው ነኝ ነገር ግን በስጋና በመንፈስ መካከል ሆኖ የሚጨነቀው ማን ነው ነፍስ የምትባል ነፍስ የምትባል በስጋና በመንፈስ መሃል ትጨነቃለች ምክንያቱም ስጋ የራሱን ይፈልጋል መንፈስ ደግሞ የራሱን ይፈልጋል መንፈስ ነፍስን ወደ ከፍታ ስትመራው ነፍስን ወደ ህይወት ስትመራው ነፍስን ወደ መልካም ነገር ስትመራው ስጋ ግን ነፍስን ወደ ሞት ነፍስን ወደ ውድቀት ነፍስን ወደ ክሳራ ነው የሚመራው ለዚህ ነው ሐዋርያ ጳውሎስ ሲናገር ምን አለ ስጋ መንፈስን ይቃወማል አለ መንፈስ ስጋን ይቃወማል አለ እነዚህ ይቀዋወማሉ ይቀዋወማሉ መሃል ላይ ግን ነፍስ አለች መንፈስ ስጋ መንፈስ ይቃወማል መንፈስ የመንፈሳዊ ነገር ብቻ ጽድቅን ብቻ ቅድስናን ብቻ ፍቅርን ብቻ አንድነትን ብቻ ነፍስን የሚመግብ ከሆነ ስጋ ደግሞ እንዳልኳችሁ ውድቀትን
رهابين شكرين تلين كركرين منافق إنتين إن زين بس عسلوتين نفسين بيكبار منفس نفسين ودكبت أسيا وتأ سيدا جدمو ككبت على كل جزء نفسين لباورك يتلا ولكن يجب ان يكون هذا المكان
የምወደውን አይደለም ግን ደግሞ የማልወደውን የማደርገው እኔ አይደለሁም ስጋዬ ነው ስጋዬ ነው የሚያደርገው እኔ አይደለሁም ነፍሴን ከሚዋጋብኝ ትርቁ ዘንድ እንግዶች እና ነጻደኞች እንደመሆናችሁ እለምናችኋለሁ አንደኛ ጴጥሮስ 2:11 ምን ነፍሴን ከሚዋጋ ስጋዊ ምኞት ራቁ ነፍሴን ከሚዋጋ ስጋዊ ምኞት ራቁ የስጋ ስራ ሁሉ ጊዜ መግደል ከሆነ ከስጋ ስራ ራቁ የስጋ ስራ ሁሉ ጊዜ አንተን ማዋረድ ከሆነ ከዛ ሰፈር ገለል ከዛ ሰፈር ራቅ የስጋ ስራ ሁሉ ጊዜ ጥላቻ ከሆነ ውደድ ራስህን አስለምድ ራስህን አስለምድ ከስጋ መልካም ነገር አይገኝም ስጋ እና መንፈስ ሲቀላቀል ወይም ደግሞ የስጋ ስራና የመንፈስ ስራ ሲቀላቀል ያለውን ውጤት አብረን ሶፎንያስ ምዕራፍ 1 ላይ መመልከት እንችላለን። ሶፎንያስ ምዕራፍ 1 ቁጥር 7 እንደዚህ ይላል የእግዚአብሔር ቀን ቀርቧልና እግዚአብሔር መስዋዕትን አዘጋጅቷልና የጠራቸውን ቀድሷልና በጌታ በእግዚአብሔር ፊት ዝም በሉ። በእግዚአብሔር መስዋዕት ቀን አለቆችንና የንጉሥን ልጆች እንግዳ ልብስ የሚለብሱትን ሁሉ ይቀጣለሁ። በዚያን ቀን በመድረኩ ላይ የሚዘሉትን የጌታቸውን ቤት አመፃንና ሽንገላን የሚሞሉትን ይቀጣለሁ። ምን ሆነ? የሆነው ላሳያቸው። ምን ሆነ? ስለ ይሁዳ ቤት ስናገር እግዚአብሔር አምላክ ስጋ እና መንፈስ ሲቀላቀል ይህን ይመስላል። ማንነትን ልትለዩት አትችሉም። ማንነትን ልትለዩት አትችሉም። በእግዚአብሔር ቤት ውስጥ ግን አንድ የገባ ሕዝብ አለ፣ አንድ የገባ ሰው አለ። እግዚአብሔር አምላክ መስዋዕትን አዘጋጅቷል። እግዚአብሔር አምላክ የጠራቸውን ሊቀድሳቸው በቤቱ ሰብስቧቸዋል። እግዚአብሔር አምላክ በዚህ ስፍራ የሚፈርደው ፍርድ አለ፣ በዚህ ስፍራ የሚለቀው በረከት አለ። እግዚአብሔር አምላክ አንድ ነገር አዘጋጅቷል። እግዚአብሔር ተዘጋጅቷል አንድ ነገር። ምን አለ እግዚአብሔር? የእግዚአብሔር ቀን ቀርቧል። መቼ ቀርቧል? በቅርብ። ምን አለ እግዚአብሔር? እግዚአብሔር መስዋዕትን አዘጋጅቷል። ምን አለ እግዚአብሔር? እግዚአብሔር የጠራቸውን ቀድሷቸዋል። ግን ለዚህ መንግስት የማይገባ ያልተቀደሰ አንድ ነገር አያለው። የመንፈስን ፍሬ ያለበሰ፣ የመንፈስ ፍሬ የሌለበት፣ እንግዳ ልብስ የለበሱ። አቤት እንግዳ ልብስ የለበሱ መድረክ ላይ ያሉ አሉ። ጽድቅ የማይገኝባቸው
فكر يماي قلي باتشو كدسنا يماي قلي باتشو فرايك زيابر يماي قلي باتشو يترو يالو كدزيابيهر لجوش قار تكالاك روان من يالي الربونو يسب كالو ስብከታቸው ግን ኃይለለው ይዘምራሉ ዝማሪያቸው ግን ጩኸት ነው ይጸልያሉ ጸሎታቸው ግን አይሰማም ለምን አያችሁ ባላንስ አያደርጉ ሲጋ ወደ ሲጎትታ መንፈስ ደግሞ ወደ ላይ ማውጣት ይፈልጋል ሲጋ ወደ ታች ሊያወርዶ ይፈልጋል መንፈስ ግን ወደ ላይ ሊያወጣ ፈልጋል አሉ በእግዚአብሔር ቤት ውስጥ ምን ያደረጉ ነው ሰባኪው እየዘመረ ነው እግዚአብሔር አምላክ እሱ ለዘላለም ጌታ ነው ወገኖች ኢየሱስ ያድናል እያለ ነው እውነት አምነሃል ኢየሱስ እንደሚያድን ይሄተ እግዚአብሔር እንዲለኛል በፊትሽ የተከፈተውን መቃብር ዘግቻለሁ ይላል እግዚአብሔር እውነት እሱ እየገደለ ነው ሥጋና መንፈስ የተቀላቀለባቸው አገልጋዮች ከሶሳምንት ወይም አንድ ወር በፊት አንድ ሚያገለግል ሰው ሰማሁኝና ገባ ፌስቡክ ላይ እና ያገለግላል እሚገርማችሁ ነገር የሚሰጠው ቃል ሄዶ ሊላጩ አይችልም ጣፋጭ ቃል ነበር የሚሰጠው እጅግ በጣም ለዛም ነው እንደገባው እስኪ ባለፈው 30 ዓመት አንበርሰሪ ስናከብር ብዙዎቻችሁ ነበራችሁ አይደል ብዙዎቻችሁ ነበራችሁ 30 ዓመት ስናከብር እና ሰበከ ሰበከና ወደ ጸሎት ገባ እና እየጸለየ ግን ያው ስም እየጠራ ይጸልያል እና እንዲያ አለ ስምን ጠርቶ አንቺ ያለብሽ ጥያቄ አለ አቤት የትዳር ጥያቄ አለብሽ አሜን እግዚአብሔር አምላክ እንድልሻል የትዳር በር ከፍቼልሻለሁ ወጋው በጌታ በኢየሱስ ወጋው ወገኔ እግዚአብሔር እንደነዚህ ያሉት የሚጠቃበት ዘመን ነው አያችሁ ይሄ ሰውዬ እዛ ፌስቡክ ላይ ቁጭ ብሎ ቢዘፊን ኖሮ ወይም ደግሞ የሆነ የስጋን ፍሬ የሚያሳይ ቢሆን ኖሮ እዛ ስፍራ አልገኝም ነበር እና አልገኝም ማይመጥ ነኝ ነገር ግን ምን ሆኖ የመጣ መልኩ ይሄ ነው ይሄ የብዙዎች አገልጋዮች መልክ ይሄ ነው መንፈስ እንዳትሉ ስጋዊ ነው ስጋ እንዳትሉ መንፈስ ይመስላል ብዙዎችን እያስለቀሰ ያለ ብዙ በብዙዎች ላይ ወጥመድ እየሆነ ያለ ችግር እየሆነ ያለ ይሄ ነው ይሄ ልብሶ ስለሚመጡ ነው መንፈሳዊ ነገር ልብሶ ይመጣሉ ውስጡ ግን ጥላቻ በቀን ምቀኝነት መለያየት ሟርተኝነት ጣዖትን ማምለክ እግዚአብሔር አምላክ እንዲህ አለ እነዚህ ይቀጣሉ ይነን ምን እያደረጉ ነው መድረክ ላይ እየዘለሉ ነው ቅድም ዘማሪዎች እንደዘመሩ ይዘምራሉ ወዲህም ወዳም እያሉ ይዘምራሉ ነገር ግን በእግዚአብሔር ፊት እንዲህ ነው የሚገለጡት አቤት እንዲህ ነው የሚገለጡት ይህንን መልክ ይዞ የሚቀርቡ በእግዚአብሔር ፊት እንዲህ ነው የሚገለጡት
እግዚአብሔር ከእንደዛ አይነት ህይወት ይጠብቃል። እግዚአብሔር ለብዙ ዘመን ዝም ብሏል። ስለ ይሁዳ ነበር ሲላይ ምናገረው እግዚአብሔር አምላክ ሶፎንያስ ላይ ምንድነው የሚያደርጉት? እግዚአብሔርን የሚያመልኩ ይመስላሉ። እግዚአብሔርን የሚከተሉ ይመስላሉ። ነገር ግን የሚምሉት በማን ስም ነው? በሚል ኮል ስም ነው የሚምሉት አለ እግዚአብሔር። አቤት ሲበል እየጠሩ ምን ያደርጋሉ አለ? ለጣዖታት ይሰዋሉ ሲበል እየጠሩ። ስለዚህ እናንተ ዝም በሉልኝ፣ ዝም በሉልኝ፣ አትንጫጩ፣ አትፍረዱ። እኔ ግን እቀጣለሁ፣ እኔ ግን ቤቴን አጠራለሁ፣ እኔ ግን ልጆችን እለያለሁ። ስንዴ ከገለባ እኔ እለያለሁ። ወገኖችን ይሁንልን፣ ይሁን። ሁል ጊዜ ተጠሙ። መንፈሳዊ ነገር፣ መንፈሳዊ ትሬ ሁል ጊዜ ተጠሙ። ስጋችሁ ሞልቶ አይሞላም፣ ስጋዬ ሞልቶ አይሞላም። እቺ ምድር እንደሆነች አንድ ቀን ለቀን እንነጋለን፣ ሞልቶ አይሞላም። ግን እራሳችሁን አስለምዱ። እኔ ራሴን አስለምዳለሁ ሁልጊዜ እግዚአብሔር የሚከብርበትን መንፈስን ሁልጊዜ እናፍቃለሁ። የእግዚአብሔር መንፈስ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። ሮሜ 8 14 በእግዚአብሔር መንፈስ የሚመሩ ሁሉ ጊዜ እነዚህ የእግዚአብሔር ልጆች ናቸው። እውነት እነዚህ ሁሉ የእግዚአብሔር ልጆች ናቸው። አይደለም ሰባኪ ብቻ ነው የሚለው፣ ሰባኪ ብቻ ነው የእግዚአብሔር ልጅ የሚባለው። አይደለም ዘማሪ ብቻ ነው የእግዚአብሔር ልጅ የሚባለው። አይደለም ፕሮግራም የሚመራ ብቻ ነው የእግዚአብሔር ልጅ የሚባለው ይላል አይልም። እነዚህ ሁሉ በእግዚአብሔር መንፈስ የሚመሩ ከሆነ እነዚህ የእግዚአብሔር ልጆች ናቸው ብሎ ይናገራል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል። የእግዚአብሔር ልጅነት እንዳይነቀፍብን የእግዚአብሔር አምላክነት፣ የእግዚአብሔር የበላይነት በህይወታችን እንዳይነቀፍ ሁልጊዜ ህይወታችን በፍቅር፣ ሁልጊዜ ህይወታችን በደስታ፣ ሁልጊዜ ህይወታችን በሰላም፣ በትዕግስት፣ በቸርነት፣ በበጎነት፣ በእምነት፣ በየዋህነት ራስን በመግዛት ህይወታችንን ማለማመድ አለብን። ክብር ለእግዚአብሔር ይሁን። እንዲህ ነው የሚያምርብን። ወዳጄ ህይወቴ የጠራ ሲሆን፣ ህይወቴ የፍቅር ሲሆን፣ ህይወቴ የሰላም ሲሆን ሁሉም ይፈልግሃል፣ ሁሉም ይፈልግሃል። መንፈስ ቅዱስ ድካማችሁን ያግዛል። መንፈስ ቅዱስ ድካምን ያግዛል። የተሰጠን እግዚአብሔር መንፈስ ድካማችንን ያግዘናል። ወገኖቼ እኛ እንወስድ እንጂ እኛ እንጠማ እንጂ እኛ እንናፍቀው እንጂ መንፈስ ቅዱስ ድካማችንን ያግዘናል። ስለዚህ በእግዚአብሔር ቤት ውስጥ ከሚመጣው ቅጣት ለማምለጥ በእግዚአብሔር ቤት ውስጥ ከሚመጣው መቅሰፍት፣ ከሚመጣው ዱላ ለማምለጥ እግዚአብሔር አምላክ ሁልጊዜ ትሕትናን፣ የዋህነትን ይስጠን። ወገኖች ትሕትናን የመሰለ ነገር የለም። ቅድም ፓስተር እንደተናገረው አንዳንድ ጊዜ የሆነ ነገር ሲመጣብን፣ የሆነ ፈተና ሲበረታብን ከእግዚአብሔር ቤት ለመቅረት እንወስናለን። እኔ ብዙ ጊዜ ቀርቻ አውቃለሁ። ምክንያቱም ራሴን መሸሸግ አለብኝ ብዬ ስለማስብ። ግን በትሕትና መቆምን የመሰለ ነገር የለም። ምክንያቱም በዛ ቅጽበት፣ በዛ በትንሽ ጊዜ ውስጥ ከእግዚአብሔር ቤት ተለይተን ስንቀር
من اندمي متابنا ناوكم سيغان تشكمن سلمنت مكنياتو سيغاچن دولان مقواقوام سلال چاله አለንካ መቋቋም ስላልቻለው መንፈስን አሸነፈና ቤታችን ሲያስቀምጠ በዛ መሃል ደግሞ ነፍሳችን ምን ያይል እንደምትጎዳ እነና ምናልባት እንደነበት የቀሩ ወይም ደግሞ የሚቀመጡ ሰዎች እናውቃለን እኔ በጀምር ብረዳለሁ ስለዚህ እግዚአብሔር ትግስቲን ይስጠን ከእግዚአብሔር ቤት እንዳንቀር ከእግዚአብሔር ቤት እንዳንቀር ስለዚህ እይቶችና ወንድሞች ሁሉ ጊዜ የመንፈስ ፍሬ ለሚበዛል ሁሉ ጊዜ የጽድቅ የቅድስና ህይወት እንዲበዛል እግዚአብሔር አምላክ እኔንም እናንተንም ይርዳን ይርዳን እግዚአብሔር በመንፈስ ብንኖር በመንፈስ ደግሞ እንመላለሳለን ክብር ለኢየሱስ ይሁን በመንፈስ ቅዱስ ከሌላ ውስጥ የሚኖር በመንፈስ ቅዱስ ጥበቃ ውስጥ የሚኖር ሁሉ ጊዜ በመንፈስ ነው ሲመላለስ በመንፈስ ነው ሲሰራ በመንፈስ ነው ሲዘምር በመንፈስ ነው ሲጸልይ በመንፈስ ነው ከወገን ጋር ሲገናኝ በመንፈስ ነው ሁሉ ጊዜ በህይወቱ የሚታየው የመንፈስ ፍሬ ነው እኔ ምሰራበት ስቶር ውስጥ አንዳንድ ባክሩም ውስጥ ስለሚሰራ እዛ ባክሩም ውስጥ የሚሰሩ ሰዎች ሙዚቃ ከፍተው ነው የሚሰሩት እና እስከ መጨረሻ ይለቃሉ ሙዚቃቸው እና እንደዛ ነው የሚሰሩ ግን መጥቶ ይጠይቁኛል ይሄ ሙዚቃ ባዘብ ያደርግሻል ወይ ይሄ ሙዚቃ ይጮይብሻል ወይ ብሎ ይጠይቁኛል አልፎ አልፎ ነው እነሱ ጋር የሚሰራ ለምን የተለየው ወገን ነኝ እኔ አንመሳሰል ነገ በህይወታቸው የሚፈጠረውን አላውቅም ነገ ወደ ክርስቶስ ሊመጡ ይችላሉ ዛሬ ግን አንድ የተለየ ህዝብ እንዳለው አንድ የተለየ ህዝብ በህዝባችን መካከል አለ አላደር መጻናስ ደላ ይዳችሁ ሲታነቡን የመንፈስን ፍሬ ተሸክማችሁ ስትተዱ እናንተ የተለያችሁ ናችሁ አትደፈሩ አትደፈሩ ድንበራችሁን የሚሰብር የለም አጥራችሁን የሚሰብር የለም ቤታችሁን ሰብሮ የሚገባ የለም ግን ለጠላት አትመቹ ለእግዚአብሔር አትመቹ ለሥጋ አትመቹ ለመንፈስ አትመቹ ዥንኩርኩር ህይወት የተደበላለቀ ህይወት በጌታ በኢየሱስ እግዚአብሔር ይለየኝ ከተደበላለቀ ህይወት እግዚአብሔር ይለየኝ ለሁለት መንግስት ከመገዛት እግዚአብሔር ይለየኝ እናንተንም ይለያችሁ ወገኖች አያዋጣም ለሁለት መንግስት መገዛት አያዋጣም የሚያዋጣን በመንፈስ መመላለስ ነው የሚያዋጣን የመንፈስን ፍሬ ተሸክመን መሄድ ነው። እርስ በርሳችን እየተነሳሳን እየተቀናናን በከንቱ አንመካ። ይሄ ነው ያለው። በስጋ ስንመላለስ የስጋ ፍሬ ሲገለጥብን በህይወታችን ውስጥ የሚከሰተው ነገር እርስ በርስ እየተነሳሳን መገዳደል፣ ነፍስን ማጥፋት፣ መንፈሳዊ ፍሬን ማጥፋት፣ እግዚአብሔር በውስጥ ያስቀመጠው ጸጋ ማጨለም። በቤተ ክርስቲያን ውስጥ ዛሬ የሚታየው ይሄ ነው ወገነ። የእግዚአብሔር እጅ ሲገለጥብህ በተቻለ መጠን ሁሉ እግዚአብሔር በውስጥ ያስቀመጠው በውስጥ የዘራውን ዘር ማጥፋት የተለመደ ነገር ሆኗል በቤተ ክርስቲያን
እግዚአብሔር ሲባርክ እግዚአብሔር ሲያበለጽግ እግዚአብሔር በተሻለ ቦታ ላይ ሲያስቀምጥ እየተነሱ አንተን ማውረድ በተለይ በኢትዮጵያዊ በተለይ በኤርትራዊ ህብረተሰብ መካከል ይሄ የተለመደ ነው። ስለዚህ ሐዋርያ ጳውሎስ ምን ይላል? እርስ በርሳችሁ እየተነሳችሁ እየተቀናናችሁ ከምትነካከሱ በእግዚአብሔር መንፈስ ተመሉ። እግዚአብሔር ይርዳን። እግዚአብሔር ማስተዋልን ይስጠን። እግዚአብሔር ትዕግስትን ይስጠን። እግዚአብሔር ጽናትን ይስጠን። በጌታ በኢየሱስም እግዚአብሔር ጽናትን ይስጠን። ፓስተር ለማቆም ይገደዳለሁ። እግዚአብሔር አምላክ ይባርካችሁ። ቆመን እንጸልያለን።